በተሳትፏዊ አነስተኛ መስኖ ልማት ፕሮግራም የአርሶ አደሮችን የምግብ ዋስትና ችግር በመቅረፍ ኑሯቸው እንዲሻሻልና ሀብት እንዲያመነጩ የማስቻል ስራዎች እየተሰሩ ነው። አርሶ አደር ጠጋ ተሆነና አርሶ አደር ተመስገን ጫኔ በአማራ ክልል በመስራቅ ጎጃም ዞን በጉንቻ ሲሶ ወረዳ ሲዝን ተፋሰስ ላይ በፕሮግራሙ መሳተፋቸው ምርትና ምርታማነታቸውን ከመጨመሩም ባለፈ በስርዓተ ምግብና ስርዓተ ጾታ ጉዳዮች የሴቶችን የሥራ ጫና ከመቀነስ አኳያም ለውጦች መኖራቸውን አመላክተዋል። ያው የአርሶ አደር ነገር ብዙ ሙቀት የለንም ነበር። አሁን ወደ ሙቀት እየተማር ከባለቤቴ ጋር በመስማማት ቀደም እኔ ስኖር እዚ እንኳን አርልም ድስቱ ምኑ እዚያ እየገነፈለ ዝም ብዬ ነበር ማየት ክፋላ ተደፋልሽ ይያልኩ ነበር። ዛሬ ግን ያው በመሰልጠን ወደር በጀንደር ተሰልጥነን ለሷም ወጥ ሰሰራ እኔ ወጥ ሰሰራ እሷ ውሃ ታመጣለች ወይም እንጀራ ስትጋገር ደግሞ እኔ ወጥ ሰራለሁ። ያን እየተገዳደፍን እያለ እንደገና ደግሞ ያው መቼም በይፋድ የተሰጠናቸው የአምስቴሮች አሉ። እነዚያን ደግሞ በተጠቃሚ እንደዚህ ህጻን ልጅ ያው ይመገባል ከወራን ወርም ሳይሆን በቀን ነው ያው ዞሮ ዞሮ እየተመገበ ነው ያለ። ያ ደግሞ የምሸጠውን ደግሞ ራሷ ለችግር የምታውለውን ራሷ መነገር ትችላለች። እኛ የለውጥ ከባለሙያ የግዳፍ ጋር የተሸሻለ ኑሮ ነው ነው ምን ከወረዳ እስከ ላይም ባለን በተሰጠን ዘመቻ ለሁሉና በሚለው የመስኖን ልማት ራሳችንን መቻል አለብን ስንዴ ማምረት አለብን ከሚል አንጻር ያው በሁለት ክላስተር በስንዴ ከፍለን ከአንድ እስከ 50 በማደራጀት እሱም በሁለት ከፍለን በመስኖ እየተጠቀምንና 100 ሄክታር በሙሉ ዘርተን ተጠቃሚ እንደሆነ ያለንበት ጥሩ ለውጥ ነው። እኔ በጣም ደስ ነው ያለኝ በዚህ ሁኔታ ላይ እንደው ተገንተን እንዲህን ያለም ከላይ ከበላይ አካል እስከ ሚኒስትሮች ድረስ መጥቶ እዚህ ቦታ ላይ መጥቶ አርሶ አደርን አናግሮ መሄድ ማለት ጥሩ ለውጥ ይመጣል። እውነትም ቅድም ሲናገረው ዳቦ በእጃችን ተቀምጦ የሰው ዳቦ ስንለምን እንኖራለን እንደተባለ ሁሉ ከዚህ ዳቦ ልመና መውጣት አለብን ከሚል አንጻር አመራሩም አርሶ አደሩም ይህንም በመግባባት ነው ለዚህ ለውጥ ክላስተሩን በአንድ ክላስተር በቃ የሀገራችንን ችግር በዚህ መፍታት አለብን ከሚል አንጻር ያው አርሶ አደሩም ተደራጅቶ ዘርቶ እንዲህ ያለ ሰብል በሙሉ 100 ሄክታር ሙሉ በሙሉ ዘርቶ ይገኛል። በተፈጥሮ ሀብት አፈርና ውሃ ጥበቃ ስራ ዘርፍም በወረዳው ከሚገኙ 298 ተፋሰሶች ውስጥ በ239 ተፋሰሶች ላይ የስነ አካላዊና ስነ ህይወታዊ የተፈጥሮ ሀብት ልማት ስራዎች ተሰርተዋል። 156 ተፋሰሶችንም ከሰውና ከእንስሳት ንክኪ ነፃ ማድረግ ተችሏል። የግብርና ሚኒስቴር ከፍተኛ አመራሮችና የክልሉ ግብርና ቢሮ ኃላፊዎች በወረዳው ሲዝን ተፋሰስ በመገኘት በተሳትፏዊ አነስተኛ መስኖ ልማት ፕሮግራም የተሰሩ የልማት ስራዎችን ጎብኝተዋል። የሰብል ምርት ሲሪያል ክሮፕ ላይቭስቶክ ኢንተራክሽን የሚባል ፋርሚንግ ሲስተም የሚባለው ነው። አርሶ አደሩ ተረፈ ምርቱን ለእንስሳቱ እየሰጠ በእንስሳቱ ደግሞ በተለይ በበሬ የሚታረስ መሬት ነው የሚያርሰው። ይህንን እንግዲህ እኛ አሁን የኮንዘርቬሽን አግሪካልቸር በተለይ ተረፈ ምርቱ ማሳ ላይ እንዲቀር ይደረግ በምንልበት ጊዜ አማራጭ የመኖ ሰብሎችን የመስጠት ጉዳይ ግዴታ ይሆናል። ከዚህ አኳያ የተለያዩ ፕሮጀክቶች እየሰሩ ነው። የተፈጥሮ ሀብት ልማቱም እየሰራ ነው። የፎደር ዴቨሎፕመንት ባክያርድ ፎደር ዴቨሎፕመንት ብለን የምንለው አለ። የጓሮ የሰብል የፎደር ወይም የመኖ ሰብሎችን የማብቀልና በእርሻ ድንበሮች አካባቢ ያንን በማብቀል አጭዶ እንስሳቱን የመመገብ ስራ የማስፋት ስራ ይቀራል። አሁን እዚህ አካባቢ ይቀራል። በተለይ በደቡብና በሌሎች አካባቢዎች ይሄ በስፋት በኦሮሚያም የተለመደ ነው። ግን እዚህ አካባቢ ይሄ ስራ እንደሚቀር ነው የተመለከትኩት። ኤክስቴንሽኑ ይህንን አጠንክሮ መሄድ እንዳለበት ተሞክሮ ወስደናል። ይሄ መስፋት አለበት። ተፈጥሮ ሀብት ልማት ጥበቃ ስራዎች መተግበሩ በራሱ አርአያነት ነው። የተቀናጀ የሚያሰኘው አንደኛ የአፈር ለምነት ጋር ተያይዞ ያሉ ስራዎች በከፍተኛ ሁኔታ እየተሰሩ ነው። ቨርሚ ኮምፖስትን አይተናል። ቨርሚ ኮምፖስት በከፍተኛ ሁኔታ አርሶ አደሩ እየሰራ እንደሆነ አንዱ የተቀናጀ ተፋሰስ የሚያሰኘው የአፈር ለምነት መጠበቅ ነው እና ይሄን ተግብረዋል። ተረፈ ምርት 30% ትተዋል። ዲከረንስን ተክለዋል። እነዚህ ሰዎች በጣም በርካታ የሆኑ አትክልትና ፍራፍሬዎችንም ተክለዋል። ስለዚህ አካባቢው ከሌላው ለየት የሚያደርገው የተቀናጀ የተፈጥሮ ሀብት ልማት ስራን መተግበራቸው በራሱ የማህበሩ የተፋሰስ ማህበራት በአጠቃላይ 270 ማህበራት አሉ። የማህበራት አባላቶቹ ማለት ነው። እነዛ ራሱ ምን አላቸው? ህገ ደንብ አጽድቀዋል። ባንክ አካውንት አላቸው። ጽህፈት ቤት አላቸው።
ያን እጅግ በጣም ሞዴል ተፋሰስ ሊያሰኙት ከሚችሉ ነገሮች አንዱ የራሳቸው የሆነ ተቋማት ግንባታ ያላቸው ናቸው። ተቋማት ግንባታ የምንላቸው አዋጅ የጸደቀ አዋጅ ያላቸው፣ መተዳደሪያ ደንብ ያላቸው፣ ባንክ አካውንት ያላቸው፣ ጽፈት ቤት ያላቸው ይሄን አሟልተዋል። በጣም ጥሩ እንትን ያለው በጣም የተቀናጁ ናቸው። መስተጋብር ያላቸው በመናበብ የሚሰሩ አርሶ አደሮችን ራሳቸው መግለጽ የሚችሉ አርሶ አደሮችን ራሱ በዚህ ደረጃ ላይ ማብቃት በእውነቱ የወረዳውን ግብርና ጽፈት ቤትና የቀበሌውን የልማት ጣቢያ ሰራተኞች ሳላመሰግን አላልፍም። እንዳጠቃላይ በዚህ ፕሮግራም በግብርና ሚኒስቴር ውስጥ በአራት ክልሎች አሁን አምስተኛ ክልል ሲዳማን ጨምሮ ወደ እንደዚህ አይነት ወደ 116 ጣቢያዎች አሉ። 116ቱ ውስጥ ኦልሞስት 90 አካባቢ ወደዚህ ልማት የገቡበት ሁኔታ ነው ያለው። ከዛ ውስጥ አማራ ክልል ወደ 26 27 ተቋማት በእንደዚህ አይነት ደረጃ አሁን ችግር ያለባቸው የጸጥታ ችግር ያለባቸው ቦታዎች ሳይጨምር ጎንደር አካባቢና የምስራቅ ጎጃም እንግዲህ ሁለተኛ ጣቢያ ነች። በመስኖ ያለማ ተጠቃሚ ሲሆን ላይኛው ያለው ደግሞ የተፋሰስ ልማቱን ስራ በመስራት ለዚህኛው በደለል እንዳይሞላ ዘለቄታማ አገልግሎት እንዲሰጥ ከማድረግ አንጻር ከፍተኛ ድርሻ አለው። ይሄ ድርሻ ካለው ይሄ መስኖ አልምቶ ይጠቀማል። ላይኛው ያለው ደግሞ የተለያዩ ፓኬጆችን በመጠቀም እንዳያችሁት የአፈር ለምነትን በመጨመር የቤተሰብ ኑሮን በማሻሻል የተሻለ ኑሮ እንዲኖሩ የማድረግ ሂደት ነው። በተለይ የአፈር ለምነትን ከማሻሻል አንጻር በዝናብ እርሻ እንኳን ቢሆን ምርታማነቱን የመጨመር ስራን በከፍተኛ ሁኔታ ድጋፍ እየተደረገ ነው እና ባየነውም እንትን እንዳያችሁት እጅግ በጣም አስደሳች ነገር ነው። አሁን ያለንባት ቦታ ሲዝን ተፋሰስ ትባላለች እና ይቺ ሲዝን ተፋሰስ በአሳታፊ አነስተኛ መስኖ ልማት ፓስቱና በማህበረሰቡ ትብብር እየተሰራ እየለማች ያለ የተፋሰስ ናት እና ይቺ ተፋሰስ ስትለማ አጠቃላይ 585 ሄክታር የማሳስፋት አላት። ከዚያ ውስጥ በሰብል አመታዊ ሰብል የሚሸፈን 450 የሚሆን 475 ሄክታር የሚሆን የእርሻ መሬት አለው እና ከዚያ ውስጥ አሁንኛ በ68 ሄክታር የሚሆነው በአፈርና ውሃ ጥበቃ ስራ የተሸፈነበት መንገድ እንዳለ ነው እዚህ ማስቀመጥ የምንፈልገው። ከዛ በተጨማሪ 68.5 የሚሆነው በባዮሎጂካል ወይም በስነ ህይወታዊ ዘዴ የተከላ ስራ ተካሂዶበታል እና እዚህ ውስጥ 5.3 የሚሆን የቦረቦር ስፋ አለ፣ በጣም የተጎዳ ቦረቦር። ስለዚህ ከዚያ ውስጥ ወደ 2.5 ሄክታር የሚሆነው በቦረቦር የለማበት መንገድ አለ። ይህንን ቦረቦር ስናሰራ ለ110 ወጣቶች የስራ እድል ፈጠራ የተፈጠረበት፣ ይህን የስራ እድል ስንፈጥር ደግሞ እነዛ ወጣቶች ወደ 390 ሺህ ብር ገቢ አግኝተው ዳቧቸውን የጎረሱበት መንገድ እንዳለ እዚህ ላይ ማስቀመጥ እንችላለን እና ይሄ እንደምናየው ይህ አካባቢ ሐምሌ 16 የተተከለ ችግኝ ነው። ባለበት ነው ቁጥር የእርሻ ድግግሞሽን እንቀንሳለን። የእርሻ ድግግሞሽ ስንቀንስ ደግሞ በንፋስና በጎርፍ የሚሄደው አፈር ስለሚቀር አንደኛ እሱን ይቀንሳል፣ ሁለተኛ የሰውና የከብት ጉልበትን ይቀንሳል፣ በሶስተኛ ደረጃ በቀላሉ እዚያው ጋር ያለበት ነው እንትን ወደ ማዳበሪያነት ይቀየርና የአፈር ለምነትን ያሻሽላል ማለት ነው። ስለዚህ በዚህ ልክ አርሶ አደሩ ተሞክሮ እያየው ነው። ከዚህ ቀደም 10/10 5/5 የሆነ መሬት ላይ ነበረ እየሞከረ ያለ፣ አሁን ግን እስከ ግማሽ ጥማድ ድረስ እየሞከረ ያለበት ሁኔታ ነው ያለ። ዛሬ እንደምታዩት አሁን እዚህ አርሶ አደሮች ጀምረውታል፣ ግን ደግሞ ገና ስንዴት ወቅቶ ስላላለቀ ገለባ ስላላገኙ ነው እንጂ እስከ አንድ ጥማድ ድረስ የሚያለብሱበት አጋጣሚ ነው ያለ። ከዚህ ቀደም እንደኛ ቀበሌ በቆሎ ላይ ተሞክሯል። 10/10 ከሆነች ወይም ከአንድ ከመቶ ካሬ ሜትር ላይ 1.5 ኩንታል ምር በቆሎ ተገኝቶታል። ፐር ሄክታር ስንቀይረው 150 ኩንታል በቆሎ እንደሚወጣው በሲኤ ቢዘራ 150 ኩንታል እንደሚወጣው ያረጋገጥንበት ሁኔታ ነው ያለ። አጠቃላይ በሁሉም ፊልድ በተፈጥሮ ሀብት ደን ልማትን ጓሮ ዙሪያ ተከላ እንደዚህ የአግሮፎረስተሪ ማለት ነው። በሰብል ልማት ዘርፍ ደግሞ ሲኤን ይሰራል፣ አረንጓዴ ማዳበሪያን፣ ትሎችን፣ እነዚህ ቨርሚ ኮምፖስት ይሰራል። እንደገና ደግሞ ኖራ ያሰራጫል፣ ሀያው ማዳበሪያ ያሰራጫል። እነሱን ይሰራል። ከእርባታ አንጻር ደግሞ በዋነኝነት የሚሰራ ያው መኖ ልማት ነው። መኖ ልማት በጓሮ ዙሪያ ይሰራል፣ እርከን ላይ ይሰራል። እዚህ ቤቶች አካባቢ ደግሞ ዶሮ ሀብት ልማት ላይ ያው 23 ዶሮ ለአንድ አርሶ አደር በመስጠት በፕሮጀክቱ ድጋፍ ያው የሚሰራበት አጋጣሚ ነው ያለ። 9 ፓኬጆችን ያከናወነ አርሶ አደር ነው እየተጎበኘልን ያለ። በሁሉም ዲፓርትመንቶች አቀናጅቶ የሚሰራ ማለት ነው። አቀናጅቶ የሰራ አንደኛ ሲሄ፣ ሁለተኛ እርከላ የተከላ፣ ሶስተኛ ጓሮ ዙሪያ ተከላ፣ ቨርሚ ኮምፖስት፣ መደበኛ ኮምፖስት፣ ዶሮ ሀብት ልማት፣ መኖ ልማት፣
እነዚህን እየሰራ ነው የሚገኝ። ከዚያ ውጭ ደግሞ ማገዶ ቆጣቢም ተጠቃሚ ነው፣ ሶላርም ባለው እነዚህ ነው እንግዲህ ያው እየሰራልኝ ያለ አርሶ አደሩ ማለት ነው። ሲዝን ተፋሰስ 583 ሄክታር የሚሸፍን ሲሆን በ68.5 ሄክታር ላይ ያፈርና ውሃ ጥበቃ ስራ በመስራት ለ110 ወጣቶች የስራ ዕድል ፈጥሯል። 225 አርሶ አደሮችም ተጠቃሚ መሆን ችለዋል። የመስኖ መሰረተ ልማትን ማስፋፋት፣ ለእርሻ ስራ አቅም የመገንባት ስራዎች እየተሰሩ ይገኛል። 30% የሚሆነውን ተረፈ ምርት በማሳው እንዲተውና ተፈጥሯዊ ማዳበሪያ ቨርም ኮምፖስት እንዲጠቀሙ በማድረግም ያፈር ለምነትንና ምርታማነትን በመጨመር ተጠቃሚነትን ማረጋገጥ ተችሏል። ዛሬ አሁን ውጤታውን እኔ 1 ኩንታል ነው 2 ኩንታል ይሆን ፈልፍላለኝ። አሁን ቅሬቱ ያልተሸለቀቀ አለ። ይህን የዘራሁት በምን ነው ብትለይ በቬርሚል ኮምፖስት ነው። ቬርሚል ኮምፖስት 20x25 ነው ያረኳት። ያቻውን 2 ኩንታል ፈልፍለናል። አሁን የቀረችዋ ደግሞ 1 ኩንታል ብትሆን 3 ኩንታል ተጠቅመናል ማለት ነው። ያ እንግዲህ የዘራንበት ሲዮ ላይ 4 ኩንታል 3 ኩንታል ቪርሜል ኮምፖስት ነው የዘራንበት። ማዳበሪያ ምናምን አላስነካ ነው እና ከማዳበሪያው የበለጠ እንጂ ያነሳ አልሆነ። እኔም እንደ ራሴ በራሴው በልኩ እዚያው ቦታ ላይ 0.75 ሄክታር መሬት አለኝ። በሱ ሁኔታ ላይ ሁሉንም ዘርተን ጥሩ ጥቅምና ጥሩ ለውጥ ያመጣንበት ሁኔታ ላይ ነው ያለ አርሶ አደራችን ጥሩ ለውጥ ያመጣ ነው። ስለዚህ አሁንም ቢሆን በ2014 ያው ዝሮ ዝሮ ይህን መስኖ ለማካሄድ መጀመሪያ ላይ በአራት ክላስተር እንደባለፈ ነበር አቅደን የነበረ። ይሄ የሀገራዊ ችግር ይመጣል ተብሎ አልታሰበም ነበር። ስለዚህ ግን ከሀገራዊ ችግሩ በመነሳት ሁኔታ ላይ ያው ጠቅለል አድርገን ከወረዳ እስከ ላይም ባለን በተሰጠን ዘመቻ ላይ ህልውና በሚለው የመስኖን ልማት ራሳችንም መቻል አለብን፣ ስንዴ ማምረት አለብን ከሚል አንጻር ያው በሁለት ክላስተር በስንዴ ከፍለን ከ1-50 በማደራጀት እሱም በሁለት ከፍለን በመስኖ እየተጠቀምንና 100 ሄክታር በሙሉ ዘርተን ተጠቃሚ እንደሆነ ያለንበት። አግሮኢኮሎጂን ከመቀየር አንጻር ከፍተኛ ለውጥ አለው። ያ ምንድነው? የመሬት የግራቪቲ ዋተር ከመሬት በታች ያለው የውሃ መጠኑ በመጨመር ለመስኖ ከፍተኛ ውጤት አንጥቷል። አንደኛ የአየር ንብረቱ ከዚህ ቀደም ወቃት የነበረው አሁን እየቀዘቀዘ መጥቷል። ከዚህ አንጻር ከፍተኛ አለው። ሌላ ደግሞ እነዚህ ሳይድ ማዳበሪያ ኬሚካል ከመጠቀም ኬሚካሎች ስንጠቀም የተለያዩ የውሃ ብክለትም ሊያመጡ ይችላሉ። አፈሩን ለምነቱን እየቀነሱ ስለሚሄዱ እነዚህን የተለያዩ ሲኤም ይባል አለ፣ እሱን ስንጠቀም የአፈሩን እርጥበት ይጨምራል፣ የአፈሩን ለምነት ይጨምራል፣ የምርታማነትም ይጨምራል። ያለው ችግኝ ይተከል በሚል አግባብ ከማህበረሰቡ ጋር ከተግባባን በኋላ ዲከረንስ የሚባል ዝርያ ነው በዚህ የተከለ። ስለዚህ ይሄ ዲከረንስ ከ3 ዓመት ከ4 ዓመት በኋላ አርሶ አደሩ ለከሰል ምርት የሚጠቀምበት መንገድ እንዳለ ነው እዚህ ከአርሶ አደሩ ጋር ተግባብተን ወደ ስራ ይገባል። ከዛ ሲደመር የአፈር ለምነት ስራዎች ሊያሻሽሉ የሚችሉ ስራዎች እዚህ አብሮ ተፋሰስ ውስጥ የተሰሩበት መንገድ አለ። ይህም ኮንዘርቬሽን አግሪካልቸር ወይም ሲኤም ይባላል። 30% እና 100% ብለን የምናስቀምጠው ማለት ና 30% የምንለውን አርሶ አደሩ ሰብል በሚሄድበት ሰዓት 30% የሰብሉን ቅሪተ አካል እዛው መሬት ላይ የሚያስቀምጥበት መንገድ ነው እና እዚህ ቦታ ላይ ወደ 30 ሄክታር በ30% ወደ 2 ሄክታር ደግሞ በ100% የሲኤ ስራ የተሰራበት መንገድ እንዳለ ነው እዚህ እንትን ማስቀመጥ የምንፈልግ። ከዚህ ቀደም ካለው ጋር ስናነጻጽረው በመሰረቱ ይህ አካባቢ በጣም የተጎዳ ቦታ ነበረ። በአሲዳማ የተጎዳ መሬት ነበረ። ስለዚህ ያን በአሲዳማ የተጎዳ መሬት መጀመሪያ ላይ የአፈርን ውሃ ጥበቃ ተሰራበት። የአፈርን ውሃ ጥበቃ ከተሰራ በኋላ ይሄ ቅሪት የሰብል አካል እዚው ላይ ከታረሰ በኋላ እንዲበሰብስ ነው የሚደረግ። ስለዚህ እንደው በአጭሩ ከአምና ከዚህ ቀደም በነበረው እንደው ካለማጋነን እስከ 5 ኩንታል ልዩነት ምርት የተገኘበት መንገድ እንዳለ ማስቀመጥ እንችላለን። አሁን በተጨባጭ ያለው ለውጥ የምርት ጭማሬ እንደሚያመጣ አርሶ አደሩ ተገንዝቦታል። ሁለተኛ የሰውና የእንስሳት ጉልበት ይቀንሳል። ግን ደግሞ ትንሽ እያስቸገረ ያለ ከገለባ ጋር ተያይዞ እንትን ይጋፋል፣ የከብት መኖን ይሻማል። አሁን ገለባ እዚህ አካባቢ የሚሰበሰበው ለከብት መኖ ነው። ግን ደግሞ ልግጦሽን ስናስቆም የከብት መኖ ያስፈልገናል፣ እሱ ደግሞ ገለባ ነው። እሱን አመተን ወደዚህ ልናለብስ ስንል ብቻ የማቴሪያል ጥረት የገለባ ጥረት እንትን ይላል እንጂ ጥቃሞቱን አርሶ አደሩ በተጨባጭ ተረድቶታል። አምና እዚህ ጣቢያ ላይ 32-33 ግንባር ቀደም አርሶ አደሮች ነበሩ ጀምሮ የነበረው ለምሳሌ ስንዴ ማምረት። አሁን እንግዲህ ከ100 ሄክታር 92-93 ሄክታር በስንዴ ሰብል
እንደዚህ ተሸፍኖ ማየት እጅግ በጣም ያስደስታል። ይሄ የአግራዊ ተልኮን ወስዶ ተቀብሎ አይተውት ምርታማነት ጨምሮ ያቱም ስጋትም ነበራቸው መጀመሪያ፣ አሁን ስጋቱን አስወግደው ይሄን ተጠቅሞ ከዚህ ቀጥሎ ደግሞ ሁለተኛው ዙር ደግሞ በተለያየ ሰብሎች ሸፍኖ የሚሄዱበት አግባብ ነው የሚያለው። እጅግ በጣም የሚያስደስት ነው። አንድ አመት 33 ሄክታር፣ አንድ አመት 35.5 ሄክታር፣ በድምሩ 68.5 ሄክታር ሰርተናል በሁለት አመት። እነሱን ደግሞ በተከላ መልሰን ያጠናከርንበት ሁኔታ ነው ያለ። በቀደም ከላይ ጀምረን እያየን እንደመጣ ነው ሁሉ የተሰሩ የፊዚካል ስራዎችን በስነ ህይወታዊ ዘዴ እያጠናከርን የመጣንበት አግባብ ነው ያለ። ከዚህ ቀደም ተፋሰስ ስንሰራ ዘላቂነት የለውም ነበር። የማይኖረው ባለሙያው አመራሩ ብቻውን ይወስንና እዚህ ቦታ መሰራት መቻል አለበት ብሎ ይሰራዋል። የሆይ ሆይ ስራ ይሆናል፣ ይመልሶ በመነጎ ይፈርሳል። ዛሬ ላይ ግን የተፋሰስ ማህበር ተቋቁሞለታል። በዚያ ተፋሰስ ማህበር መሰረት ኮሚቴ ያለው ያ ኮሚቴና ማህበረሰቡ ሲደመር የቀበሌ ባለሙያው ቁጭ ይልና ከማህበረሰቡ ጋር የት አካባቢ ያለው ቦታ መሰራት መቻል አለበት፣ የትኛውን ብንሰራ ይሻላል የሚለውን ማህበረሰቡን ያሳተፈ ውይይት እናደርጋለን። ካደረግን በኋላ ህዝቡ ያመነበት ቦታ ቅድሚያ መሰጠት ያለበት ይሄ ነው፣ ይሄ መሰራት አለበት ብሎ ህዝቡ ይመርጠዋል። ከመረጠው በኋላ በመረጠው አግባብ ሂዶ ህዝቡ በፈቃደኝነት ይሰራዋል። ከሰራ በኋላ ይተክላል። ከዛ በኋላ ዘላቂነቱንም ያረጋግጣል። ስለዚህ ማህበረሰብን አሳታፊ የሆነ እቅድ አዘጋጅተን ነው ወደ ስራው የምንገባ፣ ለዘላቂነት የሚመቸን ያ ስለሆነ ማለት ነው። በፕሮግራሙ ድጋፍ እየተሰሩ ያሉ የተፈጥሮ ሀብትን ማልማትና መንከባከብ ላይ በማተኮር የቤተሰብን ኑሮ የሚለውጡና የመስኖ ልማት ስራዎችን ወደ ሌሎች አካባቢዎች የማስፋፋት ስራ እንዲቀጥል አቅጣጫ ተቀምጧል። ዶሮዎችንም በአንድ አካባቢ በማድረግ የራሳቸው የሆነ ፕሌን ግራውንድ እንዲኖራቸው በማድረግና ዘመናዊ ቤት በመስራት ሌሎች የተፈጥሮ ሀብትን ስራ እንዳያበላሽባቸው ያደረጉት ጥረት መልካም የሚባል ለሌሎች መስፋት ያለባቸው አርያ ሊሆኑ የሚችሉ እነዚህን ተመልክቻለሁ። ከዛም ጋር ተያይዞ ደግሞ በአጭር ጊዜ የተፈጥሮ ሀብት ልማት ስራ በመስራት መሬት እንዲያገግም በማድረግ ከፍተኛ የሆነ ስራ የተሰራበትን የዲከረንስ ምርትን አይቻለሁ። እንግዲህ ይህ ተፋሰስ በጣም ሰፊ ተፋሰስ ነው። በጣም በርካታ ወደ 540 ሄክታር መሬት የሚይዝ ተፋሰስ ነው። ነገር ግን በጣም በርካታ ስራዎች የተሰሩበት በረዥም ጊዜ ሳይሆን እኔ ለየት ያለ ነው። ለሌሎች አራ ይሆናል ስንል ረዥም ጊዜ የተሰራበት ሊሆን ይችላል ሌላው አካባቢ። ይሄ ግን ከሌሎች አካባቢ የሚለየው ዛሬ ያየ ነው የሚለየው በአንድ አመት ጊዜ ውስጥ ነው። በአንድ አመት ጊዜ ውስጥ በመተሳሰብ በመተጋገዝ አርሶ አደሩን አሳምኖ እዚህ ያሉት አሁን የልማት ጣቢያ ሰራተኞችና የግብርና ባለሙያዎች ሊበረታቱ ይገባል። በአንድ አመት ጊዜ ውስጥ አርሶ አደሩን ማህበረሰቡን አሳምነው 30% ተረፈ ምርት እርሻ ላይ ማሳ ላይ እንዲቶ በማድረግ ለዛም ደግሞ አስተማሪ የሆነ ነገር በማሳየታቸውና አብዛኛው ማህበረሰብ እዚህ ተፋሰስ ላይ በ540 ሄክታር መሬት ላይ ይሄ ተረፈ ምርት 30% መቅረቱ ለሌላው በጣም እጅግ አስተማሪ የሆነ ነው ብዬ ወስደዋለሁ። የምርታማነትን ለመጨመር አንዱና ዋናው የመጀመሪያ የአፈር ጤንነት መጠበቅ ነው። የአፈር ጤንነትን ደግሞ የሚጎዱ ነገሮች በርካታ የአፈር መሸርሸር፣ የማገዶ ፍጆታ፣ የመሬት አያያዝ ራሱ አስተራረሳችን ራሱ አይታችሁት ከሆነ ምንም ሳይታረስ ለመዝራት በሙከራ ላይ ያሉ አርሶ አደሮችን አይታችኋል። በበሬ መላልሶ ማረስን በማስቀረት የመሬት እንዳይጎዳ የማድረግን ስራ በሰፊው የሄዱበት ያለው የመጀመሪያ ሙከራ ነበር። ቀጥሎ ያንን ከብዙ ንክኪ የማስወገድም ስራ አሁን ይሄ ከብዙ ንክኪ የምታስወግደው በርካታ እንስሳት አሉ። እነኛን እንስሳት ከብቶችን አስረህ የእነሱን ውጤታማነት እንግዲህ የተሻሻለ ኮርማ ቀርቦላቸዋል። ምርታማ እንስሳትን ትይዛለህ፣ አስረህ ትቀልባለህ። አስረህ ስትቀልብ ደግሞ እንግዲህ ከመቶ ሄክታር ውስጥ መኖ እያመረቱ ያሉበት ሁኔታ አለ። በየጓራቸውም ደግሞ መኖ በማምረት ሂደት ላይ ያሉበት ሁኔታ። ስለዚህ መሬትን ጤንነት ለመመለስ የመጀመሪያው ስራ ከንክኪ ነፃ ማድረግ ሰው። ይሄን ለማድረግ አሁን የተጀመሩ ስራዎች በጣም በአድጋጅ ሁኔታ ያሉበት ሁኔታ እንዳለ ለማየት ሞክረናል። በአፈርና ውሃ ጥበቃ በተሰሩ የእርከን ስራዎች ለውጦች እየታዩ መጥተዋል። የተፋሰስ አካባቢዎችን ከሰውና ከእንስሳት ንክኪ ነፃ በማድረግ በዘላቂነት እንዲለማ እየተደረገ ያለው አሰራርም ውጤት እያሳየ መሆኑ ተመላክቷል። የተለያዩ ሀገር በቀልና የመኖ ዛፎችን እንዲሁም እጽዋትን በመትከል አካባቢውን አረንጓዴ ማልበስ ቀጣይነት የሚጠይቅ ስራ ነው። ለዚህም በአረንጓዴ አሻራ በቀጣይነት ችግኞችን መትከል ይገባል ተብሏል። የቦረቦር አካባቢዎችን የተፈጥሮ ሀብት ስራ ጥበቃ በከፍተኛ ሁኔታ እየተሰራ ያለበት እንግዲህ በአንድ አመት ጊዜ በምን ያህል ሊጠብቁት እንደሚችሉ አርያ የሚሆን ነገር አይቻለሁ። አንደኛ ለወጣቶች የስራ እድል ከመፍጠር አንጻር፣
በትንሽ ቦረቦረ ቦታ ላይ የተፈጥሮ ሀብት ልማት ስራን በመስራት ኢኮኖሚያዊ ፋይዳ እንዲኖረው በአጭር ጊዜ በአንድ አመት ጊዜ ውስጥ ሰርተው ያስመሰከረው ወረዳ መሆኑ ለየት ያደርገዋል። 110 ወጣቶች በዛ ላይ ተሳታፊ ናቸው። ሌላ ሁለተኛው ልቅ ግጦሽን በማስቀረት ይህ ወረዳ ለሌሎች ተሞክሮ ይሆናል ብዬ አሁን ካየሁትና በጣም ካስደነቀኝና ጥሩ ተሞክሮ ነው፣ መበረታታት አለበት፣ መቀጠል አለበት ብዬ የምወስደው ነገር ልቅ ግጦሽን አስቀርተዋል። 20 ተመራማሪ አርሶ አደሮች አሉን። እነሱ 20 ተመራማሪ አርሶ አደሮች በውስጣቸው ከ15 እስከ 20 አርሶ አደር እንደገና ተደረ በእያንዳንዳቸው ሀያዎች ከ15 እስከ 20 አርሶ አደሮች በውስጣቸው ይዘዋል። መጀመሪያ እነሱ 13 ፓኬጅ አሉ። ሲ ያለ ቅድም እንደምንለው ቬርሚ ኮምፖስት አለ፣ ዶሮ አለ፣ ጓሮ ዙሪ አለ፣ ማገዶ ቆጣቢ አለ፣ ሶራር አለ፣ ዲከረንስ ተከላለ፣ እርከለ ተከላለ። እነዚህ ነገሮች መጀመሪያ ራሳቸው ይፈጽማሉ። ራሳቸው ከፈጸሙ በኋላ በውስጣቸው ያዟቸውን ሰዎች ቅድሚያ ይሰጡና ቅድሚያ ማንኛው ሊፈጽም ይችላል። መቼም ሁሉም ሰው አንዴ አይፈጽምም። በወረፋ እያደረጉ በውስጣቸው ያለውን ሰው ደግሞ እየደገፉ ወደ እነሱ እንዲመጣ መጀመሪያ ላይ 5 ፓኬጅ 6 ፓኬጅ እንዲፈጽም እያለ በሂደት ሁሎችንም 13 ፓኬጆች ላይ እንዲደርሱ የሚያደርጉበት አግባብና በዛ ልክ ተደራጅተው እንትን የሚሉበት አግባብ ነው ያለ። በሚያገግሙ ቦረቦሮች ላይ አይተን ከሆነ አማራጭ የከብት መኖ ተክለዋል፣ ሳር ተክለዋል። የተለያዩ ዝርያዎችን እነ ርዕስ ግራስን እነ ዞኔ ግራስን ሳርን ተክለው አይተናል። የተለያዩ ለከብት መኖ የሚሆኑትን ማለት ነው። አልፋልፋን አይተናል። በጣም በርካታ የከብት መኖ እየተከሉ ቦረቦሬ ላይ ስላየን፣ በሰሩት ተፋሰሶች ላይ ስነ አካላዊ በተሰራበት ቦታ ላይ እነዚህ ነገሮች ስላየን አማራጭ የከብት መኖ ዝግጅት አድርገዋል። በምርምር የተደገፈ ስራ እየሰሩ ነው ያሉት እነዚህ አርሶ አደሮች። ስለዚህ የከብት መኖ ላይ ጥያቄ አይኖርም ማለት ነው። የተፋሰስ ልማት ማህበራት አሉ። ህብረት ስራ ማህበራት አቋቁመን አደራጅተናል። የመስኖ ተጠቃሚ ማህበራት አሉ። እነዚህ ማህበራት ሰብል ማምረት ብቻ ሳይሆን ሌሎች ተጓዳኝ የገቢ ማስገኛ ስራዎች እንዲሰሩ እያደረግን ነው። ለምሳሌ የከብት ማደለብ ስራ፣ ፍራፍሬና አትክልት የማምረት ስራ፣ ንብ የማነብ ስራ፣ የለሙ ተፋሰሶች ለተለያዩ ቅይጥ ስራዎችና ጥቅም እንዲውል የማድረግ ስራ ነው። ከዚህ ቀደም ወታደር ፖሊስ ቆሞ ተፋሰስ ጥብቅ ደን ነው ወይንም ሰው የማያልፍበት ንክኬ የሌለበት ነው ተብሎ ይጠበቃል። አሁን አርሶ አደሩ ራሱ የነን ንብረት ነው ብሎ እንዲያለማ ነው የሚያ አሁን አይታችኋል። አከሻ ዲክረንስ የሚባለው ኖርማሊ ለአፈርና ውሃ ጥበቃ ስነ ህይወታዊ ቴክኖሎጂ ተብሎ የሚስፋፋ ነው። አርሶ አደሩ አሁን ጥቅሙ ስላወቀ አንድ ጥማድ ሁለት ጥማድ ያንን ተክሎ 4 ዓመት ያቆየዋል። አፈሩን መልሶ እያለማ እንዲያገግም እያደረገ ነው። አንደኛ ሆምጣጥነቱን ይቀንስለታል። ሁለተኛ ባዮማስ ትራንስፈር የምንለው ቴክኖሎጂ አለ። ከብስባሽ የሚገኝ የአፈር ለምነት አለ። ያንን ተክል አንስቶ ስንዴ ብዘራ ወይንም ሌላ ሰብል ብዘራ፣ ገብስ ብዘራ ምርቱ እጥፍ ይሆንለታል። እንደዛ አይነት ቴክኖሎጂዎች አሉና አርሶ አደሩን ማልቲፐርፐዝ የማድረግ ስራ ጥቅም የሚያስገኙ ነገሮችን በሙሉ እንዲያመርት የማድረግ ነው።